ክፍተት ደራሲ እንዳለ ጌታ ከበደ ክፍተት ኳኳኳኳኳ ኳኳኳ ያንኳኳው ሰው ገርበብ ያለውን በር ገፋ አድርጎት ወደ ውስጥ ዘለቀ። እትዬ ሻሾ ነበሩ። ደህና ምሽተዋል አለች ራሷ ዘርፌ። ከመጋረጃው ራሷን ብቅ አድርጋ በደብዛዛው ብርሃን ውስጥ እንደ ጥላ ትታያለች። ከእሷ ፈንጠር ብሎ አባወራው ተቀምጧል። እግሮቹን አነባብሮ ቀዝቀዝ ያለ ቤት ነው። ግድግዳው ላይ የተለጠፉት የሕፃናት ምስሎች ጎልተው ዐይን ውስጥ ይገባሉ። ክፍሏ ጠበብ ትላለች። ሳሎን ውስጥ የሚታዩት ቁሳቁሶች፣ ወንበሮችና ጠረጴዛዎች ባለቤቶቹ በመካከለኛ የኑሮ ደረጃ ላይ እንደሚገኙ ያሳብቃሉ። ረዘም ካለ የሰላምታ ልውውጥ በኋላ እትዬ ሻሾ የቤቱን ብርሃን ለመዱት። ቀጭን ናቸው እትዬ ሻሾ፣ አዳፋ ነጠላ መልበስ የሚያዘወትሩ ረዥም አሮጊት። ቁጭ በሉ እትዬ፣ ምን ነው ቆመው ቀሩሳ? አለች ዘርፌ። እረ ተይኝ አንቺዬ፣ ምኑን ቁጭ አልኩት? ለአንድ አፍታ ደረስ ብዬ ልመለስ እንጂ ልቀመጥ መቼ መጣው? አሉ ሊናገሩ ያሰቡትን ከየትኛው ጫፍ እንደሚጀምሩ ሲያብሰለስሉ ቆዩና፣ ሆሆሆይ እንዴት ያለ ጉድ ይታያል እናንተዬ! በየቀኑ በጓዳችን ተፈልፍሎ የሚወጣው ጉድ እንዴት ለቁጥር ይበዛል! አሉ። ምን ነው? አሉ አባወራው። አራሷም ምን ችግር ገጠመዎት እትዬ? አለች። እረ ለጆሮ የሚቀፍ ነው። ሰራተኞቻችንን ለምን አንቆጣጠርም? እርቃናችንን እስኪያስቀሩን ድረስ ነው እንዲህ የምንጠብቀው? እርስ በርሳችን ካልተጠባበቅን ምኑን ተረፍ ነው? እንዲህ ስክለፈለፍ የመጣሁት እኮ ለምንድን ነው? አለ አባወራው ነገራቸውን እንዲያሳጥሩ በሚያዝ ድምፅ። ቤታችንን አራቅተው ለድህነት የሚድሩን እነሱ አይደሉም እንዴ? ገንዘባችንንና ምስጢራችንን ከበረበሩ በኋላ ለሐሜት ሱሰኞች አሳልፈው የሚሰጡንስ እነማን ሆነው? ዘርፌ ንዴቷ መጣ። ምን እንደተፈጠረ ለምን አሳጥረው አይናገሩም? የምን ነገር ማስረዘም ነው? አንቺማ ምኑን ታውቂው? የማርያም አራስ መንደርተኛ ሁሉ የሚፈተፍተው ስለ ማን መስሎሻል? ስለ አንቺ ጉድ እንጂ። ያው የኔ ነገር ታውቂያለሽ፣ ጎረቤት ሲጠቃ አልወድም። ያየሁትንና የሰማሁትን ልንገርሽ ብዬ ነው አመጣጤ። አሉት እትዬ ሻሾ። ምኑን ነው የሚነግሯት? እርግቢቷ አስቤዛውን በጭልፊት እያስመነተፈች ነው ይሉሻል። እርግብ? አለች አራሷ። አባወራው ደግሞ ጭልፊት? ታዲያሳ ቤታችሁ እኮ ተራቅቷል። እስክትሸጣችሁ ድረስ ነው እንዲህ የምትጠብቁት? አንቺማ ከ15 ቀን ወዲህ ጓዳሽን መቻየሹና እጠቅማትና ጸድቅባት ብለሽ ያሳደርሻት ሰራተኛ ተብዬ ከንብረትሽ ከፍላና ከአስቤዛሽ ነቅላ ወዲያኛው ቀበሌ ላሉ ነዋሪዎች ስትቸረችር ስንቶቻችን መሰለሽ የደረስንባት። አራስ ደነገጠች። ምን ማድረግ እንደሚገባት ግራ ገባት። ባለቤቷን አነበበችው። ሰፊ በሆነው የፊቱ ሰሌዳ ላይ የቁጣ ቃላት ተጽፈውበታል። እንዴት ልመኖት? አለ አባወራው። ፈንጠር ቆንጠር አሉት እትዬ ሻሾ። አትመነኛ ጉዳይ መስሎሃል? ደግሞ እንዴት ልመኖት ብሎ አማርኛ? ከመሬት ተነስቼ የምዘባርቅ መስሎሃል? ምን ይትረፈኝ ብዬ ነው? ሁለት ጠጉር ካበቀልኩ ወዲህ እመቤቲቱን ከገረድ የማጣለው። እንዴት ልመኖት ነው ያልከኝ? የሚሉትን ሰምተሻል? አለ አባወራው የትኩረት ነጥቡን ወደ ባለቤቱ ልኮ። ዘርፌ ዝምታዋን እንደ ተከናነበች ስለ ትዳሯ ማሰላሰል ያዘች። ማትሪ ካልሆንልሽ ባላት ሰሞን ነው የዛሬ ትዳር አጋሯን የተወዳጀችው።
ጎረቤታቸው በሚገኘው ሰፊና ዘመናዊ ግቢ ውስጥ ተከራይቶ ይኖር ነበር። እንደሚፈልጋት እየታወቃት መጣ። ተሸነፈችለት። ውለታ ውሎላቸው ነበርና እናቷ በልጃቸው መሸነፍ ተደሰቱ። ቀደመኝ እንጂ ልጄን አትወስድልኝም ወይ ልለው ምንም አልቀረኝም ነበር አሉ ተባለ። ነፍሴ የተረፈችው በሱ ደጋፊነት ነው እንጂ ቤት ንብረቴን ብሸጥ እንኳን ከያዘኝ ብርድ በሽታ መች ድን ነበር ሲሉ ሰማዋቸው የሚል በዛ። ዘርፌን እንደ አቅሚቲ ደግሰው ዳሯት። ሆዷ መግፋት ያዘ። 9 ወር እስኪሞላት ድረስ አጠገቡ እያለች ናፍቆት እንቅልፍ ነሳው። እንክብካቤ አበዛባት። ጥያቄዎቿን አሟላላት። ወሬያቸው ሁሉ በቅርቡ ስለሚያስተናግዱት አዲሱ እንግዳ። ቀኑ እስኪደርስ ተቻኮሉ። ከልክ ያለፈ የመሰላት የባለቤቷ ደስታ ነብሷን በሐሴት ወይን አሰከረው። አዲሱ እንግዳ መጣ። ቤታቸው ታላቅ የምሥራች ሆነ። በዓልም ተደረገ። ውሎ ሲያድር ግን ልጇ ከሆዷ ሲወጣ አንድ ነገር አየች። ባሏን አጣችው። አጠገቧ እያለ መንፈሱ ራቃት። ድምፁ ከበዳት። አጣችው። የእርሷ የነበረ እንጂ አሁን የእሷ የሆነ አልመስልሽ አላት። እንዲወለድ የናፈቀችው ልጇ ባለቤቷ ይሰጣት የነበረውን ፍቅር ሰረቀባት። ቆይቶ ለዘር ተብሎ እንጂ ፍቅር ገዝቶት እንዳላገባት ገባት። ብቻ መሰላት። ለብዙ ጊዜ ጠበቀችው ጠበቀችው። እንደነበረው ሊሆን አልቻለም። የሚያስፈልጋትን ነገር ስትጠይቀው የብስጭቱ መንስኤ ይሆን ጀመር። በቁጣ ይገረምማታል፣ ይደነፋባታልም። ሕፃኑ ግን አልባሳት በዙለት፣ አሻንጉሊቶች በዙለት፣ ብዙ ነገሮች በዙለት። ዘርፌ ከፋት፣ መጠቃት አንደበቷን ቆለፈው። ካልጠየቋት የማትመልስ ሆነች። ብትመልስም መልሶቿ አጭር ሆኑ። ውስጧም እንደ ውጭዋ ተለወጠ። ልጇ ከባለቤቷ ጋር የሚያቀራርብ ድልድይ አልሆነላትም። ድልድዩን ሰብሮ ክፍተት የሚያበጅ እንጂ ይህን ሁሉ የምታጫውተው ወዳጅ ስላልነበራት ከሠራተኛዋ ጋር ነበር ወግ የምትሰልቀው። ሞቅ ብሎት በመጣ ቁጥር የምናምንቴዎቹን ያህል እንኳን ክብር ሳይሰጠኝ ተኛ ነበርና ይኸው 2ኛ ልጁን ወለድኩለት ትልና ለተነጫናጭ ልጇ ጡቷን ታጎርሰዋለች። ሕፃኑ 20 ቀን አልሞላውም። የማኅፀኗን በር ሾልኮ ከወጣ ምን አለ ውሃ ሆነ በቀረህ ትለዋለች። አንዳንዴ ምሬቷ ሲከፋ ይሄኔ አንተም እንዳባት ለሚስት የማትመች ትሆናለህ ትለዋለች። ስለ አራስ ልጇ ስታስብ፣ ረዘም ላለ ሰዓት ስለ ጎጆዋ ስታሰላስል ራሷን ስለሚያማት ተነሺ ትላታለች ሠራተኛዋን። ተነሺ አብሲቱን ጣይ፣ ድስትም ትጽጃለሽ። ዘይት ባይኖርሽም ምንም አይደለም። የዘይቱን ዕቃ ዘግዝቀሽ ለድስቱ ካሳየሽው በቂ ነው፣ ደግሞ ለሽሮ ትላትና ካጠገቧ ታርቃታለች። ሠራተኛ ብቻ ሳትሆን ጓደኛዋም ጭምር ናት። አሁን ደግሞ ተከሳሽ። አባወራው እትዬ ሻሾ የሚሉትን አዳምጦ ሲጨርስ በንዴት እየተጣደፈ ወደ ጓዳ ገባ። ልብስ በማጠብ ላይ የነበረችውን ሠራተኛ አበሻቅጦ ጠራት። በእያንዳንዱ የሰውነቷ ክፍል ላይ ጉስቁልና ማኅተሙን ያሳረፈባት ዐይነት ሴት ናት። በጥያቄ እያዋከበ ከግድግዳው ጋር እያላጋ ስቃይዋን ሲያበዛው ዘርፌ ከንፈሯን እየነከሰች ነበር። በኃይል የመቀርጠፍን ያህል አምልጠሽ ውጪ ውጪ አሰኛት፣ ወጥተሽ ሩጪ ሩጪ አሰኛት። እትዬ ሻሾ ፊታቸውን አፍክተው በሠራተኛዋ ላይ እየተፈጸመ ያለውን ቅጣት ይከታተላሉ። በእርግጥ ጥፋቷን ስታስተባበል ባለመስማታቸው ተገርመዋል።
የጥፋተኝነት ስሜት ጎልቶ እየተነበበባት ጥጓን ይዛ አቀርቅራለች። አባወራው የበላሽበትን ወጭት የምትሰብሪ ባለጌ ሲላት፣ እንዴት ገንዘቤን ከስክሻ መጣውትን በርበሬ ሱቅ ወስደሽ ትሸጫለሽ ሲላት፣ ለቤት የተዘጋጀ የጤፍ ዱቄት እንዴት በየመንደሩ የዞርሽ ትሸጫለሽ ሲላት፣ እሷ ግን ዝም። እጁ እስኪዝል የቦክሱን አቅም አሳይቷታል። ኧረ በእጅ ሰበብ ሆና ጉድ እንዳታፈላብህ አሉና እትዬ ሸዋዬ ያስጠነቀቁት። ዘርፌ የሌለች ያህል ሆናለች። ጸጥታ። አባወራው ግን ቁጣውን ቀጥሏል። ከየት የመጣ መስሎሽ ነው? ከአባትሽ ማሳ የዘረፍኩት ወይስ ካልፎ አግዳሚው የቀማሁት? ተናገሪ እንጂ ምን ይዘጋሻል? ምን ያህል ብትንቅኝ ነው ንብረቴን እብድ የዘገነው በሱ ያስመሰልሽው? እርግጫውን ዳሌዋ ላይ መረገው። አረ ይብቃህ አንተዬ። እጁን ያዝ አደረጉት። እትዬ ሻሾ፣ ሴት ልጅ እንዲህ አትመታም፣ እንዲህ አይመታም፣ ቦታ ይመረጣል አሉት። የትም ተግማምተሽ ከምትቀሪ ብለን፣ ዱርዬ ጨፍሮብሽ ዲቃላ ከምትታቀፊ ብለን፣ ከመከራ ስንታደግሽ የሰፈርተኞቻችን መዘባበቻ ታደርጊን፣ ስናዝልሽ ትነግሽን። ዳይ ካሁን ደቂቃ ጀምሮ አንቺን ማየት አልፈልግም። ደግሞ ሰበብ ሆነሽብኝ እስር ቤት ገለመሌ እያልኩ ከአንቺ ጋር የምንከራፈፍበት ጊዜ የለኝም። ኮተት ቅራቅንቦሽን ይዘሽ ውጪልኝ ዳይ። እየተፈናጠረ ወጣ። ቆይቶ የትዬ ሻሾ ድምፅ ተደመጠ። እኔ እምልሽ ዘርፌ፣ ታውቂ ነበር እንዴ ጉዷን አሏት። ላደረጉት ጎረቤታዊ አስተዋጽኦ ከፍ ያለ የምስጋና ቃላት ስላልተቸራቸው ቅር ተሰኝተው፣ ዘርፌ አንዳች ነገር ልትናገር ስትል ሠራተኛዋ ጣልቃ ገብታ አቋረጠቻቸው። እረ ትዬ አደብ ይግዙ፣ ጉዳዩ ሰው ጆሮ የሚገባም አይደል አለች። ዝምታ ማንን ገደለ ትዬ? ዘርፌ ግን እኔ ነኝ አለች። እትዬ ሻሹም አንቺ ምን ብለው ጠየቋት። ባለቤቴ ለአብራኩ ክንፋይ እንጂ ለእኔ ግድ የለውም፣ ትቶኛል፣ እረስቶኛል እና እኔ ነኝ ለአራስ ሴት የሚያስፈልጋትን እንድታቀራርብልኝ በርበሬውንም ዱቄቱንም ሸጠሽ ነው የምላት። ሸጣ ባመጣችው ገንዘብ ነው የምፈልገውን የማስገዛት፣ እኔው ነበርኩ አለች እምባዋ መጥቶ። ውይ አሉ እትዬ ሻሹ፣ ድንጋጤም ትካዜም እየታየባቸው፣ በራሳቸው ላይም ተረቱ። ጸጉሬን አስራለሁ ብላ ሄዳ ተላጭታ መጣች አሉ።